በ2017 ወይም ደግሞ ቀጣይ አመት ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች ያ ማለት አዲስ አበባ ሳይንስ ኤንድ ቴክኖሎጂ፣ አዳማ፣ ጂማ እና የመሳሰሉት ዩኒቨርሲቲዎች ላይ ፒኤችዲያችሁን በኮምፒውተር ሳይንስ፣ በኢንፎርሜሽን ቴክኖሎጂ፣ ኮምፒውተር ኢንጂነሪንግ እና ሶፍትዌር ኢንጂነሪንግ አፕላይ አድርጋችሁ መማር የምትፈልጉ እንዲሁም ደግሞ ስፔሲፊካሊ አርቲፊሻል ኢንተለጀንስ ላይ መስራት የምትፈልጉ ልጆች 2016 ወይም ደግሞ አዲስ በወጣው ካሪኩለም ለተፈተነው የሰጡንን ኮርሶችና ኢንትራንስ ኤግዛሙ ፎከስ ያደረገባቸው ኤሪያዎችን እንዲሁም ደግሞ የሪሰርች ቶፒካችሁ የት ላይ ሊሆን እንደሚችል የተሰጡን ሲኖፕሲስ ታይትሎችና እኛ ያቀረብናቸው ያለፉትን እነሱን ክሊርሊ የማሳያችሁ ይሆናል። ያ ማለት ከዚህ ተነስታችሁ በአዲሱ ካሪኩለም የተቀረጸ ትምህርት ስለሆነ ወይም ደግሞ ኢንትራንስ ኤግዛም ስለሆነ በዚህ መልኩ ራሳችሁን ካሁኑ ሬዲ አድርጋችሁ ቀጣይ የሚመጣውን ኢንትራንስ ኤግዛም ከሀገር ውስጥም ሆነ ከሀገር ውጭ ለማለፍና ራሳችሁን ለማዘጋጀት ይጠቅማችኋል ብዬ ስላሰብኩ ነው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በየጊዜው የመለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ቪዲዮውን ላይክ አድርጉ። አብራችሁን ቆዩ። PhD in computer science, computer engineering, software engineering እና ኢንፎርሜሽን ቴክኖሎጂ as a general the entrance exam ፎከስ ያደረገበት ማለት ነው። እና ሪሰርች ቶፒካችሁ አንደኛ ኢንተርኔት ኦፍ ቲንግስ፣ ሁለተኛው ክላውድ ኮምፒውቲንግ፣ ሶስተኛው ሳይበር ሴኩሪቲ፣ አራተኛው ሞባይል ኤንድ ሴንሰር ኔትወርክ፣ ኳንተም ኮምፒውቲንግ፣ ባዮ ኢንፎርማቲክስ፣ ሮቦቲክስ፣ ሴሜንቲክ ዌቭ፣ ዲጂታል ኢሜጅ ኮምፒውቲንግ፣ ዳታ ሳይንስ ኤንድ ቢግ ዳታ። እነዚህ ቤዚክ ሪሰርች ቶፒኮችም እንዲሁም ደግሞ ጀነራል እና ቤዚክ የሆነ ኮንሰፕት ኑራችሁ ከነዚህ ላይ ነው ኢንትራንስ ኤግዛሙ ፎከስ ያደረገው ፈተናውን ለማለፍ እና የፒኤችዲ ትምህርታችሁን ለመቀጠል ስለነዚህ ቶፒኮችና ስለነዚህ የሪሰርች ታይትሎች በደንብ ዲቴይል የሆነ ኖሌጅ ሊኖራችሁ ይገባል። ሶ ካሁን ጀምራችሁ ስለ ኢንተርኔት ኦፍ ቲንግ፣ ክላውድ ኮምፒውቲንግ፣ ሳይበር ሴኩሪቲ በአጠቃላይ እዚህ ላይ የተዘረዘሩትን በደንብ ማየት ይጠበቅባችኋል ኢንትራንስ ኤግዛሙን ለማለፍ ከፈለጋችሁ። ሁለተኛው PhD in artificial intelligence ላይ አፕላይ የምታደርጉ ልጆች ደግሞ artificial intelligence ሲባል በጣም እንደሚታወቀው ናቹራል ላንጉዌጅ ፕሮሰሲንግ ሊሆን ይችላል፣ ኢሜጅ ፕሮሰሲንግ ሊሆን ይችላል፣ ሮቦት ላይ ሊሆን ይችላል። በውስጡ ብዙ ብራንች እንዳለው ሁላችሁም የምታውቁት ነው። ስለዚህ PhD in artificial intelligence ኢንትራንስ ኤግዛሙ ፎከስ ያደረገው አንደኛው probability and statistics ነው። ይሄን ኮርስ ባይ ዘ ዌይ ቤዚክ ነው። ስፔሻሊ AI ላይ ላለ ሰው probability and statistics ከታች ክላስ ስንወስደው ተራ ነው ይመስላል። BSCም ማስተርስ ላይ ስንወስደው ነገር ግን በጣም ቤዚክ የሆነ ኮርስ ነው። ሶ probability and statistics ሪቫይዝ ወይም ደግሞ ማንበብ ይጠበቅባችኋል። ሌላው general artificial intelligence and machine learning። እንግዲህ artificial intelligence ስንል በውስጡ በጣም ብዙ ብራንች ነው ያለው ብያችኋለሁ። ናቹራል ላንጉዌጅ ፕሮሰሲንግ አለ፣ ማሽን ለርኒንግ ያ ማለት ሃንድ ክራፍትድ የምንለው ስለ ሃንድ ክራፍትድ ወይም ደግሞ ስለ ማሽን ለርኒንግ ለምሳሌ ከኢሜጅ አኪዩዜሽን ጀምሮ እስከ ክላሲፊኬሽን ሙሉ ለሙሉ ኢሜጅ ላይ እየሰራችሁ ከሆነ ብዬ ባስብ ፊቸር ኤክስትራክሽኑ ማን ነው፣ ሪሳይዚንጉ ማን ነው፣ ሂስቶግራም ኢኳላይዜሽኑ ማን ነው፣ ክላሲፋየሩ ማን ነው፣ ፕሪዲክሽኑ በምን አልጎሪዝም ነው ልንሰራው የሚለውን እያንዳንዱን አልጎሪዝም በደንብ ማየት ይጠበቅባችኋል። ሌዚ ለርነር፣ ሃንድ ክራፍትድ፣ ፊቸር ኤክስትራክሽን፣ ክላሲፋየር ደግሞ ኢንሃንስመንት የምንሰራባቸውን እያንዳንዱን አልጎሪዝም በደንብ ኢን ዲቴይል ማየት አለባችሁና ስለ ማሽን ለርኒንግ ኤንድ አርቲፊሻል ኢንተለጀንስ ጀነራል የሆነ ኖሌጅ ሊኖራችሁ ይገባል። ሌላው ዲፕ ለርኒንግ ነው። ዲፕ ለርኒንግ ላይ ስንመጣም የዲፕ ለርኒንግ አልጎሪዝሞችን በደንብ ማየት አለባችሁ ኢንክሉዲንግ ባክ ፕሮፓጌሽን ጨምሮ ማለት ነው። ለምሳሌ ዲሲሽን ትሪ ሊሆን ይችላል፣ ጄኔቲክ አልጎሪዝም ሊሆን ይችላል፣ ኮንቮሉሽናል ኒውራል ኔትወርክ ኦር CNN ሊሆን ይችላል፣ SVM KNN የመሳሰሉትን ፎር ክላሲፋየር፣ ፕሪዲክሽን፣ ሪኮግኒሽን፣ ፊቸር ኤክስትራክሽን፣ ፎር ሰግመንቴሽን፣ ኦግመንቴሽን ምናምን የምንጠቀምባቸውን አልጎሪዝሞችና ጀነራል ኮንሰፕቱን ሃው ኢት ወርክስ የሚለውን በደንብ ማየት አለባችሁ። የተሰሩ ሪሰርቾችንም ሪሰንት የሆኑትን ማየት ይጠበቅባችኋል። ኢንትራንስ ኤግዛሙ ፎር PhD in artificial intelligence, probability and statistics, general AI and machine learning and deep learning ማለት ነው። ሶ በAI ላይ መስራት የምትፈልጉ ልጆች it may be robot as I mentioned in the previous መጀመሪያ ላይ ለመግለጽ እንደሞከርኩኝ it may be robotics ሊሆን ይችላል፣ it may be natural language processing ሊሆን ይችላል፣ it may be image processing ሊሆን ይችላል። በአጠቃላይ artificial intelligence ላይ ያለውን ነገር በደንብ ለማየት ሞክሩ። ኢንትራንስ ኤግዛሙን ስፔሻሊ አዲስ አበባ ሳይንስ ኤንድ ቴክኖሎጂ አፕላይ አድርጋችሁ መማር የምትፈልጉ የሲኖፕሲስ ታይትል ወይም ደግሞ ሪሰርች ቶፒክ የሰጡና እዚህ ላይ ወደ 10 ሪሰርች ቶፒኮች አሉ። የመጀመሪያው ሪሰርች ቶፒክ ወይም ደግሞ ሲኖፕሲስ ታይትል የተሰጠን ማሽን ለርኒንግ ቤዝድ ካፍ አናላይዝ ፎር ኢርሊ
ዲቴክሽን ኦፍ ኒውሞኒያ ማለት የሳምባ ምች ማለት ነው። ይሄን የሳምባ ምች ኢርሊ ወይም ደግሞ ቀደም ብሎ በሽታው ከመባባሱ በፊት ሳምፕሉን በመውሰድ ካፍ አናላይዝ ወይም ደግሞ የትንታ ኦር የሳል አናላይዝ የሚሰራ ሞዴል ዲቨሎፕ ማድረግ ነው። ሁለተኛው ማሽን ለርኒንግ ፎር ፕሪዲክቲቭ ዲያግኖሲስ ኦፍ ስትሮክ። እንግዲህ what is ስትሮክ አሁን በጣም ከባድ የሆነው ዲዚዝ ነው። ባይዘው በሀገራችን ላይ ብሬናችን ነው የሚጎዳው ወይም ደግሞ ጭንቅላታችን ነው ቶሎ ብሎ አታክ የሚያደርገን። ይሄ የሚመጣበት ብዙ ኬዞች አሉ። ምንድነው የሚያደርገው? ብሎክ ብለድ ሳፕላዩን ብሎክ ነው የሚያደርገው፣ ይዘጋዋል። ሎንግ ተርም ዲሴቢሊቲ እንዲሁም ደግሞ ብሬን ዳሜጅ ሊያደርግ ይችላል። ከፋ ሲልም ወይም ደግሞ እድግ ሲልም ደግሞ ጀስት ቶሎ ሰዎችን የሚገል በሽታ ነው። ሁላችንም ከዚህ በሽታ ይጠብቃል። ኤኒዌይስ ማሽን ለርኒንግ ፎር ፕሪዲክቲቭ ዲያግኖሲስ ኦፍ ስትሮክ የስትሮክ በሽታ ያለባቸውን ሰዎች ዲዚዙን አይደንቲፋይ ወይም ደግሞ ዲያግናይዝ የሚያደርግ ሞዴል ዲቨሎፕ ማድረግ ነው። ሶስተኛው ማሽን ለርኒንግ ፎር ሾርት ተርም ኤንድ ሎንግ ተርም ዌዘር ፎርካስቲንግ። ዛሬ ዝናብ ይዘንባል፣ ዛሬ ፀሐይ ነው፣ ሙቀቱ ምናምን እያሉ ሰርቫይ ኢንጂነሪንጎች ወይም ደግሞ ሰርቫይ ላይ የሚሰሩ ዌቲንግ ቴምፕሬቸሩን እንዲሁም ደግሞ ብዙ ነገሮችን ሜዥር አድርገው በሬዲዮ ምናምን ሲናገሩ እንሰማለን። ዌዘር ፎርካስቲንግ ማለት ነው ጀስት ፕሪዲክሽን መስራት ስለ ዌዘር ኮንዲሽን። ዊዝን ማሽን ለርኒንግ ፎር ሾርት ተርም ኤንድ ሎንግ ተርም የአጭር ጊዜና የሎንግ ተርም አሁን ያለውን ሲስተም ተጠቅመን ያሉትን ማቴሪያሎች ወይም ደግሞ ቱሎች ተጠቅመን how can we predict the weather forecasting የሚል ሲስተም ዲቨሎፕ እናደርግ ነው። ይሄኛው ታይትል የተሰጠ። አራተኛው ማሽን ለርኒንግ ፎር ቱበርኩሎሲስ ዲቴክሽን ኤንድ ክላሲፊኬሽን ፍሮም ቺስት ኤክስራይ ኢሜጅ። ቺስት ኤክስራይ ለምሳሌ ቱበርኩሎሲስን ዲቴክት ለማድረግ በሽታው አለበት የለበትም የሚባለውን በጣም የተለያዩ ማቴሪያሎች አሉ ወይም ደግሞ ዲያግኖሲስ ሜካኒዝሞች አሉ። አንደኛው ስፑተም ነው። እኔ በባለፈው የማስተር ሴን ትምህርት የሰራውበትኝ። ሁለተኛው ጂን ኤክስፐርት ኦፍ ማሽን ሊጠቀሙ ይችላሉ። ሶስተኛው ካልቸር ቴስት። አራተኛው ቺስት ኤክስራይ ኢሜጅ ሊጠቀሙ ይችላሉ። ቺስት ማለት ጀስት ከደረት ላይ የሚወሰድ ይሄ ደግሞ የደረታችን መቁሰል ወይም ደግሞ በተለያዩ ኬዞች አፌክት ሊደረግ ይችላል። ለምሳሌ ትኩስ ነገር ስንወስድ ሊላላጥ ይችላል፣ እንዲሁም ደግሞ ምች ሊሆን ይችላል። ኤኒዌይስ ቱበርኩሎሲስን በቺስት ኤክስራይ ኢሜጅ how can we detect and classify ማድረግ እንችላለን የሚለው አራተኛው ታይትል ነው። አምስተኛው ብሬስት ካንሰር ዲቴክሽን and classification from mammographic image። ይሄም ከጡታችን አካባቢ የሚወሰድ 3D የሆነ ኢሜጅ ነው። ያንን ኢሜጅ በመውሰድ ብሬስት ካንሰር ወይም ደግሞ የጡት ካንሰርን ምን ማድረግ ነው? ዲቴክት ማድረግና ክላሲፋይ ማድረግ ነው። ስድስተኛው ML ፎር ስኪን ዲዚዝ ዲቴክሽን ኤንድ ክላሲፊኬሽን ማሽን ለርኒንግ ቤዝድ የሆነ ስኪን ወይም ደግሞ የቆዳ በሽታ ዲቴክት የሚያደርግና እሱን ክላሲፋይ የሚያደርግ። ሰባተኛው ሃርት ትሮማቲክ ዲዚዝ ዲቴክሽን ነው። ይሄም ደግሞ የልብ ምትን ወይም ደግሞ የልብ በሽታን ዲቴክት የሚያደርግ ሲስተም ዲቨሎፕ ማድረግ ነው። ስምንተኛው AI ፎር ፕሪሚቲቭ ሳይዘር ዲቴክሽን ኤንድ ፕሪዲክሽን ፍሮም EEG ሲግናልስ። ከEEG ሲግናል ኢምፕሊፕቲክ ሳይዘር ዲዚዝ ማለት ጀስት የሚጥል በሽታ ማለት ነው። ሰዎችን የሚጥል ወይም ደግሞ እንደ መንፈስ ያለ በሽታ ነው። ሶ እሱንም ከEEG ሲግናልስ ኢንፎርሜሽን በመውሰድ ጀስት ፕሪዲክት ማድረግ ወይም ደግሞ ዲቴክት ማድረግ ነው። ዘጠነኛው AI ሞዴል ፎር ኮንቲኒዩስ የሻማኒሲስ ሴል ዲቴክሽን ፎር ስኪን ስላይድ ስሚር ስላይድ ኢሜጅ። ይሄም ጀስት እጃችን ላይ ደረታችን አካባቢ ላይ ፊታችን ላይ የሚወጣ የቡጉንጅ አይነት በሽታ ነው። እሱንም ዲቴክት የሚያደርግ AI ሞዴል ዲቨሎፕ ማድረግ ነው። የመጨረሻው ዌይት ሊምፍ ዲዚዝ ዲቴክሽን ኤንድ ሴቨሪቲ ኤስቲሜሽን። ዌይት ሊምፍ ዲዚዝ ማለት ጀስት የስንዴ ቅጠልን ወስዶ የዛን ዲዚዝ ዲቴክት ማድረግ አለበት የለበትም የሚለውና ሴቨሪቲ ኤስቲሜሽን ማለት ጀስት ግሬዲንግ ሲስተም መስራት ማለት ነው። በጣም ሴቨሪቲ ሌቭሉ ወይም ደግሞ የዲዚዙ ከፍተኛነትና ኦር ዝቅተኛነት ያ ማለት ኢርሊ ስቴጅ ነው ዲቴክት እያደረግን ያለ ነው ወይም ደግሞ ሲጀምር ነው ወይስ ደግሞ በጣም በሽታው ከተባባሰበት ነው የሚለውን ዲግሪውን ወይም ደግሞ ግሬዱን የሚሰራ ኦር ሴቨሪቲ ኤስቲሜሽን። በሰው በሽታ ሲኖስ በጣም የታመመ ኢመርጀንሲ ክፍል የሚገባ ማለት ነው ወይም ደግሞ ገና በሽታው ሲጀምረው የሚያሳየው ሲምፕተም አቷን ማለት ነው። ሶ ግሬዲንግ ሲስተም ወይም ደግሞ ሴቨሪቲ ኤስቲሜሽን የሚሰራ። ሶ እነዚህ ቶፒኮች ወይም ደግሞ ታይትሎች ነበሩ ለሲኖፕሲስ ወይም ደግሞ ሪሰርች ቶፒክ የተሰጡና እዚህን ታይትል ወስደን በእነዚህ ታይትል አንዱን መርጠን ኮንሰፕት ኖት ወይም ደግሞ ሲኖፕሲስ እንዴት ማዘጋጀት እንደምንችል በባለፈው ያሳየዋችሁ ነው። አንድ ሲኖፕሲስ ኢንትሮዳክሽኑ፣ ሊትሬቸር ሪቪው፣ ሜቶዶሎጂ፣ ኮንትሪቢዩሽኑ፣ ኦብጀክቲቭ፣ ሪሰርች ታይትላችሁ ወይም ደግሞ ሪሰርች ኩዌሽናችሁ ምን እንደሚ
እንደሚመስል ካሁን በፊት የሰራሁት ቪዲዮ ስላለ እዛ ላይ በደንብ ታዩታላችሁ ብያስባለሁ። ከነዛ ውስጥ የተመረጡትኝ እነዚህ አራት ታይትሎች ናቸው። ዲፕ ለርኒንግ ቤዝድ ዌት ሊምፍ ዲዚዝ ዲቴክሽን ኤንድ ሰቨሪቲ ኤስቲሜሽን አንደኛው ነበረ። ኤአይ ቤዝድ ካፍ አናላይዝ ፎር ኢርሊ ዲቴክሽን ኦፍ ኒሞኒያ ይሄም ሁለተኛው ሪሰርች ቶፒክ ነው ያለፈው። ሶስተኛው ብሬስት ካንሰር ዲቴክሽን ኤንድ ክላሲፊኬሽን ፍሮም ማሞግራፊ ኢሜጅ፣ የመጨረሻው ማሽን ለርኒንግ ፎር ሾርት ተርም ኤንድ ሎንግ ተርም ዌዘር ፎርካስቲንግ። እነዚህ ናቸው እንግዲህ በ2016 ለሪሰርች የተመረጡት። ሶ as you have seen on here most of the research topics ምንድናቸው ስፔሻሊ ኤአይ ላይ ሆኖ ኢሜጅ ፕሮሰሲንግ ወይም ደግሞ ኮምፒውተር ቪዥን ላይ ነው የተመረጡት። እናንተም ስፔሻሊ ሶፍትዌር ኢንጂነሪንግ፣ ኮምፒውተር ኢንጂነሪንግ፣ ኮምፒውተር ሳይንስ እና ኢንፎርሜሽን ቴክኖሎጂ አዝ ኤ ጀነራል፣ ሳይበር ሴኩሪቲ ላይ መምረጥ ትችላላችሁ። ሪሰርች ታይትላችሁን ሞባይል ኤንድ ሴንሰር ኔትወርክ ላይ፣ ኳንተም ኮምፒውቲንግ ላይ፣ ባዮ ኢንፎርማቲክስ ላይ፣ ሮቦቲክስ ላይ እዚህ ላይ መምረጥ ትችላላችሁ። በተጨማሪም ኤአይ ላይ ገብታችሁ እዚህ ላይ ያየናቸውን ወይም ደግሞ እነዚህን ያላለፉትን ታይትሎች በደንብ ሞዲፋይ አድርጋችሁ መስራት ትችላላችሁ። በተጨማሪም እነዚህ የሪሰርች ታይትል ወይም ደግሞ የሲኖፕሲስ ታይትል ከሆኑ እኛስ እዚህ አካባቢ ምን አይነት ታይትል ወይም ደግሞ ቶፒክ ልናወጣ እንችላለን የሚለውን መገመት አያቅታችሁም። ቀደም ብዬም እያሳያችሁ ስለሆነ በጣም ብዙ ጊዜ ነው ያላችሁ። ሶ በጣም ኢገርና ለመማር ፍላጎት ያላችሁ ስፔሻሊ አዲስ አበባ ኤንድ ሳይንስ ቴክኖሎጂ የራሱ የሆነ መንዝሊ ሳላሪ አለው። ኖርማሊ ስራችሁን ለቃችሁም ሆነ ስራችሁን እንደያዛችሁ ስፖንሰር ሄዳችሁ ስትማሩ በጣም ብዙ ጥቅሞች ያለው ፒኤችዲ ፕሮግራም ነው የከፈተው አሁን በአዲሱ ካሪኩለም ማለት ነው። ሶ እነዚህን ታይትሎችን በደንብ አይታችሁ ራሳችሁን ሬዲ አድርጋችሁ እንዲሁም ደግሞ የምትወስዷቸውን ለኢንትራንስ ኤግዛም ኮርሶችንም በደንብ ተዘጋጅታችሁ ለወደፊቱ ወይም ደግሞ ቀጣይ የሚመጣውን ፒኤችዲ ፕሮግራም ወይም ደግሞ ትምህርታችሁን መቀጠል ትችላላችሁ። ይሄን ይመስላል በዛሬ ያዘጋጀውላችሁ ቪዲዮ። ሐሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። እንዲሁም ደግሞ ዩቲዩብ ቻናሌን አዲስ ከሆናችሁ አሁንም በድጋሚ ላይክ ኤንድ ሰብስክራይብ እንዲሁም ሼር ማድረግ እንዳትረሱ። ሌላ ቪዲዮ በሌላ ታይም እስክንገናኝ መልካም ጊዜ። ባይ ባይ።